ዘንድሮ ያለው የዝናብ ስርጭት ሁለተኛው ዙር የሕዳሴ ግድብን ለመሙላት ትልቅ አስተዋጽኦ እንደሚያበረክትም ነው የብሄራዊ ሚቲዎሮሎጂ ኤጀንሲ ዋና ዳይሬክተር አቶ ፈጠነ ተሾመ ገለጹት። ክረምት ከገባ ጊዜ ጀምሮ ተከታታይነት ባለው ሁኔታ እየዘነበ ስለነበረ በተለይ ሪሰንትሊ ባለው ሁኔታ በየቀኑ የመጨመር አዝማሚያ ስላለ እንግዲህ ዘንድሮ ካለው ኢትዮጵያ ሁለተኛው ዙር የውሃ ልሙሌት በሚታከናውንበት ወቅት በተለይ በመራብ አጋማሽ ላይ ከፍተኛ የሆነ ከመደበኛና ከመደበኛ በላይ የሆነ ዝናብ የሚጠበቅ ከመሆኑ ጋር ታይዞ ከባድ ዝናብ የሚጠበቅ ከመሆኑ ጋር ታይዞ ያለምንም ጥርጥር ግድቡ በተያዘለት ጊዜ ገደብ ምናልባትም ከተያዘለት ጊዜ ገደብ ባነሰ ሁኔታ ከዝናቡ ስርጭት አንጻር ዝናብ የማግኘት እድል ያለውና ሊሞላ እንደሚችል ያለ ጥርጥር ለመግለጽ ነው።